የምታደምጡት ታዲያስ አዲስ ነው በእያላችሁ በጥሩ ጊዜ እንመኛለን የአባባ ተስፋዬ ቤት ሊፈርስ ነው የሚል ወሬ ስንሰማ እንግዲህ ደንገጥም ብለን ደወል አርገናል የልጃቸው ባለቤት ነች ካሁን በፊትም በታዲያስ አዲስ ላይ ተለያዩ ነገሮችን ከሷ ጋር አወራለሁ ወንሸት መስመር ላይ አለች ወንሸት እንዴት አመሸሽ እግዚአብሔር ይመስገን እንደምን አመሸሽ እዚህ ደህና ነህ ሰላም ነሽ አለሁ እግዚአብሔር ይመስገን እስኪ መጀመሪያ ከአባባ ጤንነት እንጀምር እንዴት ናቸው አባባ ተስፋዬ አባባ ተስፋዬ አሁን አሳሳቢ ሁኔታ ላይ ነው ያሉት ያው ሁለት ወር አልፏቸዋል አልጋ ላይ ናቸው ከአልጋ ላይ መውረድ አይችሉም እዛው አልጋ ላይ እንደሆኑም እየተንከባከብናቸው ያለ ነው አሀ ማለት መሄድ አይችሉም በቃ መሄድም መነሳትም ምንም አይችሉም ውይ ህክምና ማድረግ እንዳቸው ነበር ምንም አይነት ነገር የለባቸውም ህመም ምናምን የለባቸውም እርጅናው ነው በቃ ካልጋ መነሳትም አይችሉም ያው እኔና ተፈራነን በቃ ምንንከባከባቸው ያለ ነው አንዳንድ እንዲህ አይነት ደረጃ ላይ ሲደርሱ ወደ ህክምና ቦታ በመውሰድ ሆስፒታል ይያሉ በዛውም ህክምናውንም እንዲህ ጎለጎል ለማስተናገድ ጥረት አልተደረገም አድርጌያለሁኝ ጥረት ኮሪያ ሆስፒታልም ታክመዋል ግን እንዲተኙ እንትን አላሉም ያው ምንም አይነት ህመም የለባቸው ጤነኛ ናቸው ልጅና ነው እንጂ ስለዚህ ቤት ውስጥ ብንንከባከባቸው ይሻላል ብለን ያው ቤት ውስጥ አድርገናቸው ከሰው ጋር ያው ያወራሉ ይግባባሉ አይደለ የሚገርምህ አንደበታቸው እንዳለች ልቻለችው ደስ ይላል እሱ አንደበታቸው እንዳለች ነች አቅም ነው የጠፋው አሁን አቅም ነው መነሳት መቀመጥ ምንም አይነት ነገር አይቱሉ ዊ አባባ ተስፋዬ ምክንያቱም እኔ ጭንቅላቴ ውስጥ ያሉት አባባ ተስፋዬ ናቸው እና አሁን የምትነግሪኝ ነገር ለመሳል ትንሽ ስለከበደኝ ነው ለማንኛውም ቤት መጣ ብለን እናያቸዋለን ሌላው ደግሞ ከዛው ከሰፈር አካባቢ ደወል አረጉልኝ እና አባባ ተስፋዬ ቤት ሊፈርስ ነው ሰምታችኋል ያሉ ነው እነት ነው አዎ እነት ነው ምንድነው ይሄን ሰሞን ደውለው ጠርተውልን ፈተውናል ያው ወረቀት ግሪን ኤሪያ ነው የሚል እና ተለዋጭ ቦታና ግምት እንዲሰጣቸው የሚል ነገር ነው እና ስንደውልላችሁ እንግዲህ ተመጡና ያው ተለዋጭ ይሰጣችኋል ብለው እየጠበቀን ያለ ነው ከሰፈር አካባቢ ነው የደወሉኝና እውነት ነው ማለት ነው ሰዎች እንዴት ነው እየመጡ ይጠይቋቸዋል አባባ ተስፋዬን አዎ ሰው እየመጣ ይጠይቃቸዋል ይጎበኛቸዋል አባባን የኢትዮጵያ ህዝብ መቼም ጥሩ ነው አባባን የሚጥልና የሚረሳ የለም እውነት ነው ስለዚህ መጣሉ ያዋቸዋል ጠይቋቸዋል አይዞት አለን ብሎት ይሏቸዋል እስቲ እንግዲህ ያበረታቷቸዋል አዎ ኧረ እኔም ብቅ እላለሁ አያቸዋለሁ በጣም ናፍቅ ያለው በይልኝ ሴፍዬ አንተማ በጣም ነው የምታስፈልጋቸው እሺ ብቅ እላለሁ ሰምተዋል ይላሉ እንደውም እውነት እንደዛ ይላሉ አዎ ሴፉ ሰምተዋል ሴፉ አይጠይቀኝም መጥቶ ይላሉ በእርግጠኝነት ምነግርሽ ከነጋ አላልፍም ነገ እሁድ ነው እረፍት ነው እመጣለሁ እሺ ሴፍዬ አመሰግናለሁ እሺ እግዚአብሔር ከሁላችን ጋር ይሁን አይዟችሁ ለማለት ነው እንግዲህ ለአባባ ረጅም እድሜና ጤንነት አሁንም እንጸልያለን አሜን ሰነበተች እስቲ ንጠይቃት ሰላም ጤና ነች ከፋቶይ ደስ አላት ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና በአራቱ ማዕዘን ከጽንፍ እስከ ጽንፉ ጠቢባን በጥበብ ሰነፍን በእንቅልፉ የሚጋልብባት ዓለም ሰፊቷ እንዴ ሰነበተች አለወ ሕይወቷ ዓለም እንዴ ሰነበተች እስቲ ንጠይቃት ሰላም ጤና ነች ወይ ከፋቶይ ደስ አላት ማነው ከልጆቿ በጎ የሚመኝላት ከስቃይ ድድን ዓለም የሁሉናት ቀላቸው ጠቆረች ደህዬ ከበረች ተራበይ ጠገበች ትዞራለች ቆመች ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉናት
ሰነበተች እስቲ ንጠይቃ ሰላም ጤና ነች ወይ ከፋት ወይ ደስ አላት ማነው ከልጆቿ በጎም ይመኝላት ከስቃይ እንድድን ዓለም የሁሉና የተቀጣጠለው የሚነደው እሳት እንደምን አርጓታል ሞቃታ ቃጠላት አረ እንደምን ሆና እንደምን ከርማለች ያለፈ አለፈ ምን ምን አቀዳለ Thank you.